سلام تنا استلنا يتكبراش تامل كاتو تاتن بيجي سامنتو ودنا أنت يا ميدر سو في فيدرال مارم يا ميت كوميشن سامن تاويو يتي ليفجن برنامج تجمعرا أبراتشون سك برنامج في تسامي رست كويزان دقيب جاتنا تك أدامي درجان ودنا أنت من نادر سو مرة جوتشي نورنا مرة جوتشون تكاتلن كاني غان غناني على ملك ميزي سلام ودي مرمية تلفزيون تكتاتيو تشاتشن سامنتاوي يا مرمية مرجوتشن جيك اربيلو كمرجوتشو غا يروساليم مليونين ابراتشون كويو يا فيدرال مرمية بي كومشن بك اربو باسكن باتشو مرمية بي توشي ميجينيو بي تمز افتنا وركشوبوشن لما دراجت بالا درشاكالا دغافن دادرغوت رياك اربا كومشنو بك اربو باسكن باتشو ارات مرمية بي توشي ميجينيو اسرازتين بي تمز افتنا وركشوبوشن لما دراجت بابزو مليون بر يميجمت بجت يميت ايك وبا مهوناتشو بالا درشاكالا بالا هبتوشن ناقل لسوش دغافن دادرغو يا فيدرال مرمية بي كومشن يا مرمان نسنا تهدسو لما زرف مكتل كومشنر جنرال دستاس ملاش ترياك اربال مرمية بيتوچن اسفلاغي بهونو قساقسوچ يمامالات حلافينت يتقوامو نو يالوت مكتل كوميشنر جنرالو مرمية بيتو كاللبت ياق موسننت اكوايا ياليلوچ اكالات دغاف متيقو اسفلاغي مهونون گلصوال يهگ تاراميوچ يمنقساقس مبتاچو بتوسن درجا يتگدبه بمهونو لرجما متات بمرمية بيت لميسالفو يهگ تاراميوچ مصحافت ماقرب مغب كماقرب يمايتنانس مهونون يتقوموت مكتل كوميشنر جنرالو بالادرشا اكالاتم شلف ونبر طرپيزا مصحافتنا ليلوچ قساقسوچن بمدگف يهگ تار ተራሚዎችን አርሞና ንጹ ለማውጣት በሚደረገው ጥረት የድርሻቸውን እንዲወጡ ጠይቀዋል። ተራሚዎች በማረሚያ ቤት ቆይታቸው ጊዜያቸውን በመርምርና በንባብ እንደሚያሳልፉ ገለጹ። በቃልቲ ማረሚያ ቤት በህግ ጥላ ስር ሆኖ በርምት ላይ የሚገኘው የህግ ተራሚ ቅዱስ ተክሉ በማረሚያ ቤት ውስጥ ለመኖር የሚያስመኝ ባይሆንም ከገባ በኋላ ግን ወደ ጥሩ ድል ለመለወጥ እየጣረ መሆኑን ይገልጻል። ማረሚያ ቤት ራሴን ያገኘሁበት ቦታ ነው የሚለው የህግ ተራሚ በቂ ጊዜ በማግኘቱ በጥናትና መርምር እንደሚያሳልፍ ተናግሯል። ማረሚያ ቤት ከገባ በኋላ ባስትሮኖሚና በተላላፊ ወረርሽ ላይ ትኩረት በማድረግ ጥናቶችን አካሂዶ ወደ አውሮፓ በመላክ ተቀባይነት ማግኘቱንም ጠቁሟል። ለጥናትና ምርምር የሚሆኑ መረጃዎችን ለማግኘት የሚያጋጥመውን ችግር ማረሚያ ቤቱ በሚያደርግለት ድጋፍ በሀገር ውስጥና ውጭ ሀገር ከሚገኙ ሰዎች ጋር በመጻጻፍ ችግሮችን እየፈታ መሆኑን አስረድቷል። ሌላኛው በርምት ላይ የሚገኘው የህግ ታራሚ ሉል ግርማ በበኩሉ የማረሚያ ቤት የርምት ጊዜ ቆይታውን መጽሐፍትን በማንበብና የተለያዩ ጨዋታዎችን በመጫወት እንደሚያሳልፍ ተናግሯል። በቤተ መጽሐፍት ውስጥ የሚገኙ መጽሐፍት የቆዩና አብዛኛው ልቦለድ መሆናቸውን የሚናገረው ታራሚ ሉል ግርማ ከወቅቱ ጋር የሚሄዱ ልዩ ልዩ መጽሐፍት ቢኖሩ ቆይታውን እንደሚያቀሉለት ገልጿል። በማረሚያ ቤት ትግስትንና ከጥፋቱ መማሩን ተናግሮ ሌሎች ታራሚዎችም ከጥፋታቸው እንዲማሩ እንደሚያበረታታ አስገንዝቧል። የወራቤ ማረሚያ ተቋም ከህግ ታራሚዎች ጋር በ2016 በጀት ዓመት የመጀመሪያ ሩብ ዓመት ላይ ውይይት አካሄደ። በማከላዊ ኢትዮጵያ ክልላዊ መንግስት ማረሚያ ቤቶች ኮሚሽን የወራቤ ማረሚያ ተቋም ሁሉም የማኔጅመንት አካላት በተገኙበት ከህግ ታራሚዎች ጋር በ2016 በጀት ዓመት የመጀመሪያ ሩብ ዓመት ላይ ውይይት አካሂዷል። የወራቤ ማረሚያ ቤት ተቋም ኃላፊ ኮማንደር አወል ሁሴን እንደገለጹት በተቋሙ ቅድ መሰረት በየሩብ ዓመቱ ከህግ ታራሚዎች ጋር ሰፊ ውይይት እንደሚያካሂድና ታራሚዎች ለሚያነሷቸው የመልካም አስተዳደር የህክምና አገልግሎት አሰጣጥ የሰባዊ መብት አጠባበቅና አያያዝ እንዲሁም በመግብ የመኝታ አቅርቦት ጥያቄ ተገቢው ምላሽ እንደሚሰጧቸው ገልጸዋል። የውይይቱ ተሳታፊ የህግ ታራሚዎች በበኩላቸው በማረሚያ የርምት ጊዜ ቆይታቸው ጊዜያቸውን በስራ ማሳለፍ እንደሚፈልጉ ገልጸው ለዚህም ተቋሙ ከመመለከታዊ ባለድርሻ አካላት ጋር በመነጋገር ሰፊ የእርሻ ልማት መሬት እንዲያመቻችላቸው ለእንጨት ስራና ለብረት አብረት ስራዎች ሊያገለግሉ የሚችሉ ማሽነሪዎች እንዲያሟሉላቸው ጠይቀዋል። የተቋሙ የማኔጅመንት አባላትም ከህግ ታራሚዎች ለተነሱ ጥያቄዎች ሐሳብና አስተያየት ደረጃ በደረጃ ችግሮችን ለመፍታት ዝግጁ መሆናቸውን ገልጸዋል። መረጃው የማከላዊ ኢትዮጵያ ክልላዊ መንግስት ማረሚያ ቤቶች ኮሚሽን ነው። የሳምንቱ የማረሚያ መረጃዎች እነዚህን ይመስሉ ነበር። ከሌሎች የማረሚያ ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ። መረጃዎቻችንን ተከታትለን ሰሞኑን የፌደራል ማረሚያ ቤት ኮሚሽን ያሳለፋቸውን ክንውኖች ተመልክተን በድጋሚ ተመልሰን ተገናኝተናል። በመቀጠል ወደ ተለያዩ ፕሮግራሞቻችን እናልፋለን። ወደ መጀመሪያ ፕሮግራማችን ስናልፍ በዛው ማረሚያ ማዕከል ላይ የተሰራ ያለ የልማት ሂደት አለ። በዚሁ ላይ ጉብኝት ተደርጓል። በመቀጠል ወደ እናንተ ደርሳል። ቆይታችሁን ከኛ ጋር አድርጋችሁ እንድትከታተሉ እንጋብዛለን።
مارمیا تقویماتن یه مرتن نالمات ماکل لمادرگ یه تلاعیو سرایچ به مسرات لای گنجالو. یه زوای مارمیا ماکل دگمون نزین سرایچ به مسرات نه برتراتینگ سکاسی یاد رگو کمی گنجو مارمیا تقویمات مکاکل آن دونام. یه نواس ملکتون به فدرال مارمیا بیت کمیشنی تمرالوک و تقویمی تکان و نمی گنجون یه گبرن نالیرو چل مات مکروچ لای یه مسک ملکتا کهیدوال. و زیم به مارمیا تقویمو عبارتاش سرایی تایی سلامونم تنستوال. مارمیا Alu marah ni ayun nji lima takuan kilo takuan muiya temuro yang muat abat takuan temur temuro yang muat abat takuan tu. Ya kata mak gubernan masa yang lewat ini macam ye pond wah ganda masritan bazar wah teragman sunum ke Oromia asam rumur makel garban kena ich aj utin ya asam titen irbata jemurinal subat la ya ini deraja betam betam. سامی بهونه نیتا یال لب بهونه نیتا نو یال لو ولت نیاو کسوعار این دکنا یا آسادمو یمی مگو خلای یه دورور باتال یه دورون کلایم یه دورو سگانم دزیون نمرتال کسودمو یه سو طرف مرت خوشال باتام بازوی آسا باتام اروترو میبال مگو سوزاگال تچم ماریدمو مگوچنیم از پندولا انتلال بزينة نيتا بتكنا جينة كسبة تجمعري دومو واو بتوصلني ملكو دومو بمسنو أكوابيني عليمان سلزي عند بوندلاي بتعمل يتكنا جي نا يتلايو تكمي على شو سرا وشين يسرع على نبتن ياو يا ينو على በጉብኝቱም በአሁን ወቅት ለምርት ስብሰባ የደረሰ የስንዴ ማሳና በክረምት ወራት የተተከሉ ምግብ ነክ አትክልቶች የጽድቀት ሁኔታ ተገምግሟል። ከዚህ ባለፈም ተመጋጋቢ የእንስሳት እርባታና መኖ ልማት ላይም ምልከታ ተደርጓል። በማረሚያ ማዕከሉ የተገነባው ለከተማ ግብርና ስራ ማሳያ የሚሆን የተቀናጀ የአሳ እርባታና ምርት ሂደትም የምልከታው አካል ነው። ከሱቁ ቀጥሎ ደግሞ ያው የስንዴ ለምርት መሰብሰብ የደረሰ ስንዴ ነው አሁን ኮምባይነር እየተጠበቀ ነው ዛሬ ነገ ጀምሮ ያ ኮምባይነር ይሰበስባል በዛ ደረጃ ያው ምርት መሰብሰብ ያ ጊዜ የደረሰበትን ያየነው አለ ከሱ ቀጥሎም ደግሞ የአቮካዶ አምና በክረምት የተከልነው አቮካዶ ባሁኑ ጊዜ ሁሉም ጸድቆ ያው ምርት የአቮካዶ ዝርያ ነው እንደምታውቀው ቀደም ሲል ከሁለት አመት በፊት ጀምሮ ሰፊ አቮካዶ ተከላ ያደረግን አንዱ በአቮካዶ የኔ አከባቢ ሴንተር ኦፍ ኤክሰለንስ ለማድረግ ነው እስካሁን ድረስ ከ30 ሄክታር በላይ አቮካዶን ተክለን እሱም በጣም በጥሩ ስታንድ ነው ያለው ከ16 ሄክታር በላይ የሆነ የስንዴ ምርት አለን አንዳንድ ተግዳሮቶችም ቢኖሩ በተለይም የበረሃ የቆላማ ስንዴ ውሃ እስካለህ ድረስ ማልማት የምንችልበት ነው በጋ ሲሆን በማሲኖ ነው የምንጠቀመው ክረም ሲሆን ግን በመደበኛ በተፈጥሮ ዝናብ ነው በጋ አካባቢ ላይ ብዙ ተግዳሮቶች አሉ በተለይም በበቂ ውሃ እስካላገኘን የምንቸገርበት አሁን ባለው ነገር ግን ያው የክረምትም ስለነበር አሁን እርጥበቱ እስካሁን አለቀቀም ውሃ መጠቀም ሳያስፈልግ በክረምቱ ዝናብ ያላመንበት ሁኔታ ነው ያለው ስንዴ የተለያዩ የመኖ ማሳዎችን እያየን ነው ከዛም ጎልቶ አሁን ኤሌፋንት ሳር የሚባል ወይም የዞን ሳር የሚባለው በከፍተት የሚያሟላ ተጨማሪ ምግብ ያንበት አለ እሳት በተለያየ ደረጃ በእርባታ ደረጃም በድለባ ደረጃም ፍየልንም ጨምሮ ያሉበት ሁኔታ አለ እነዚህ ለማሰራዎች የህግ ታራሚዎችና አቅምና ችሎታ በመጠቀም የተሰሩም ስለመሆናቸው ተነስተዋል መሰል የለማሰራዎች የማረማነጽ ሂደቱን በማገዝ ረገድ የሚኖራቸው ፋይዳም ከፍተኛ ነው የለማሰራዎቹ የማከሉ ሰራተኞችም ሆኑ የአካባቢው ማህበረሰብ ተጠቃሚ እንዲሆኑ ታሳቢ ያደረገ ነው በተለያዩ ላይፍ ስታይል ያለፉ በሆነ አጋጣሚ ግን በወንጀል ተፈርዶባቸው እዚህ የሚመጡ ታራሚዎች አሉ ይሄንን ታራሚ ያንዳንዱ ያለውን አቅም ከመጠቀም አንጻርና አንዳንዱን እንደ አማካሪም አንዳንዱ ደግሞ ባለው ሙያ እንዲሰራ የማድረግ ነገሮችን እንሰራለን ከዛ ያለፈ እንደ ልማት ስራ ደግሞ ውስጥ ያሉ ባለሙያዎች ባሻገር እዚህ ያለው ሁሉ ሙሉ አይደለም ክፍተቱን ማዋቅሮቹን ነው የምንጠቀመው የመንግስት ማዋቅሮቹን ማለት ነው አሁን እዚህ ላይ የምናየው ይሄ የከብቶች መኖ ነው
እዚ ላይ ያለው ካፕቶሽ ማን ነው? ከዚህ በፊት እኛ ካፕቶሽ ነበሩ በተፈጥሮ ሳርስ ካለ ሆነ ድረስ ፍሩሽካን ወይ ሌላውን ከውጭ ተገዝቶ እንስሳትን የምናቆይበት ሁኔታ ነው ያለው የነበረውና ያ ዋጭ ያለው አሁን ያለው ሁኔታውና የገበያው ፍጥነቱ ቶሎ ብሎ የዋጋ ማሻቀቁ እንትን ካፌ ማለቱ ነገሮች ስላሉ አዋጭ አይደለም። ለዚህ ምንድነው ማረጋ አለብን? ባለሙያዎቹን ነው ያማከርኩት። እንዴዚህ የነ ነገር አጋጥሞናል ምንድነው ማድረግ አለብን? መሬቱ ካለ ማሳ ካለ ለምን መኖን ማምራት አችሉ የሚል ነገር ዋላ መኖን እንዴት ነው ማምራት የምንችለው የሚል ባለሙያ ማማከር ያለውን የኛን የወተት ካፕት ቢዛቱን አስረደናቸው ዋላ በእነሱም ጭምር ታግዘን ነው አሁን በዚህ መልኩ ያለው 5 ሄክታር ነበር ከዚህ በፊት ባለፈው አመት አሁን 1 ሄክታር 6 ሄክታር አለን ማለት ነው አመቱን ሙሉ እኛ ካፕት ሌላ ተመጣጣኝ እንዲሆን ከሌላ እንጨምራለን እንጂ ይሄኛው ታጥበው እስከዛ ዳር ሳርደርስ ከወዲ ያለው ይታጨዳል ማለት ነውና አመቱን ሙሉ ሊታጨድ የሚችል ይሄንን የተዘጋጀበት ነው። በስራ አድል ፈጠራም በምርት አገልግሎትም በተረፈ ምርትም ኢንተግሬት ያደረግን ደሞ ተቆሙ የማረም ማነት ልቆ ተልቆ ስለሆነ በማስፋት የምንሰራው ነው የሚሆነው። ይሄ ስራ ግን ይሄ ስራ ለተቋም ብቻ ሳይሆን ለከተማችን ህዝብ ትልቅ ውጤት ያመጣ ያሆኑን ያለ መሆኑንና ውጤቱ በመንደር የሚገለጸው የከተማችን የገበያ የዋጋ ግሽበት ያረጋጋ ያለው ተቋም ነው። ማዕከሉ የተካሄዱ የሚገኙ የግብርና ስራዎችን በዘመናዊ ዘዴ ለማገዝና ማዕከሉንም የስልጣናና የምርት ተሞክሮ ማዕከል ለማድረግ ከሌሎች ተቋማት ጋር በመተባበር እየተሰራም ይገኛል። በጉብኝቱም የተጀመሩ ምርት ተሞክሮዎችን ለማስቀጠል ጥሩ ግብአት የተገኘበትና መሰል ስራዎችን አጠናክሮ ማስቀጠል ቀጣይ የቤት ስራ እንደሆነም ተነስተዋል። ፖንዱ ላይ ያለው ያሳርባት አለ። እዚሁ ባቱ ዘዋል ያሳምርምር ኮርፖሬሽን አለ ተቋም አለ ምርምር ኢንስቲትዩት ከነሱ ጋር ነው ይሄንን መጥቶም የሚያማክሩ። አቮካቶንም በመለከት ከኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከፍተኛ ባለሙያዎች አሉና እያንዳንዱ የራሱ ሙያ ስለሚያስፈልግ ከሚመለከተው ጉዳዩ ከሚመለከተው አካል ጋር እንገናኛለን። እሱ አካባቢ ላይ ብዙ እንትን ችግር የለም። እዚ አዳመት ሁሉ ግብርና ምርምር ስላለው ከነሱም ጋር እንገናኛለን ማለት ነውና የኛ ተልእኮ እንድሳካ ምንሰራቸው ዲማስራዎች ደግሞ የተሳኩ እንዲሆን ጉዳዩ ወይም የስራ ዘርፍ ከሚመለከተው ቢሮ ወይም ከሚመለከተው የመንግስትም ሆነ የግል አካል ጋር አብራን በግትብብር እየሰራን ያለንበት ሁኔታ ነው ያለው። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በአጠቃላይ የግቢውን የግብርና ማሳዎችን አጥንቶ የእንስሳትንም የእርሻ የሰብል ልማትንም በአጠቃላይ ያለ በደረጃ አጥንቶ ለወደፊት 5 አመት የት እንደምንደርስ የክሮፕ ካላንደሩንም ክሮፕ ፓተሩንም ጭምር አጥንቶ ለዛ የሚያስፈልጉት ደረጃዎችና ስራዎችን ሰጥቷል። እሱ ብቻም ሳይሆን የተለያዩ ስልጣናዎችና አንዳንድ አሁን እንደ አቮካዶ አይነት ያሉትን ኮሞዲቲዎችን ከነርሰሪ ሳይት እስከ ኢንተርናሽናል ማርኬቲንግ ያለው የኮሞዲቲ ሊንኬጁን የት ላይ ምን መሰራት እንዳለበት አዋጭነት ድረስ ሰፊ የስልጠና ድጋፍ እንዱ ያደረገ ያለበት ሁኔታ አለ። እዛም ከተማ መስተዳደርም እንወያያለን እዚህ መጥቼም እንወያያለን ለነሱ የሚያስፈልገውን ድጋፍ by the way ከኛ የምጠብቀው ሙያዊ ድጋፎች አሉ። ሙያዊ ድጋፍ የከተማ ግብርና ጽፈት ቤት ባለሙያ መድቦ እንትኑን ሁሉንም ነገር ክራይቴሪያውን አማልቶ የከተማ ግብርና ላይ መሰራት እንዳለበት ባለሙያ ቀን ለሊት እዚህ ቆሞ ይደግፋቸዋል። ከተማ መስተዳደር ለዚህ ተቋም ትልቅ አክብሮትና ምስጋና ያለኝም መሆነን በዚህ አጋጣሚ ለመግለጽ ወዳለሁ። እንግዶቹም ዛሬ ባዩት ሁኔታ ላይ በጣም አድንቀው ተደስተው ይሄዱበት ነው። ከዛ ያለፈ አጠቃላይ ያለው ጉብኝቶች አካባቢ ላይ ከሙያ በዚህ ከዚህ በላይ መስራት እንደምጠበቅብን አሁን ያለው ነገር ደግሞ በጣም ከዚህ በፊት ከነበረው በጣም የተሻለና አዋጭ እንደሆነ ያዩበትና ሰይት ሰጡበት ነገር ስለሆነ ከዛ ያለፈ ደግሞ ከአንደኛ እስከ 12ኛ ክፍል የሚማሩ የውስጥ የሚማሩ ታራሚዎች ድሮ ከነበረበት ክፍል ቦታ ወደ አዲሱ ግንባታ የገቡበት ሁኔታ ነው ያለውና ይሄ ደግሞ ተማሪዎቹ ተረጋግቶ በጣም ጥሩ በሆነ ቦታ ላይ በለጣው ተምሮ ውጤት የሚያመጡበት ሁኔታ ስላለው
سلم ترستوي هدبتنا أتقال أي جوينيتو لنا عند مركم قط عمل مست. يتلايو أجارة كارات كزيجار مشروال. ينن كما أكلوا قرنت بما جنني تتلايو على كفتاتو كم بمنو لما مالات يموت فلك بتوني تو كنورالو براسا كم باجتهم بزواي دلهم هي نجار عصبان بزي بكم سايون ليلوش تقوى ما تقول إن النزي أنت مكرو لما أصفات يمن سرعون يوم. بفانا برودكاستينج كوربوريت بكل ودا نانسا يميدر ساون يفيدرال مارامي بيت كومشن ሳምንታዊ ቴሌቪዥን ፕሮግራማችንን እየተከታተላችሁ ስላላችሁ እጅግ አድርገን አመሰግናለን። ወደ ሁለተኛው ፕሮግራማችን ልናልፍ ነው። ሁለተኛው ፕሮግራማችን የሚሆነው በፌደራል ማረሚያ ቤት ኮሚሽን ስፖርት ክፍል ውስጥ በርምጃ ውድድር ተወዳዳሪ ነበረች። አሁን አሰልጣኝ ከሆነች ከአንድ አባላችን ጋር ቆይታ አድርገናል። እሱ ወደ እናንተ ይደርሳል። አብራችሁን ቆዩ። ኮማንደር አምሳለ ያዕቆብ ባላለው የፌደራል ማረሚያ ስፖርት ክለብ የርምጃው አና ሰልጣኝ ነኝ። አዲስ አበባ ውስጥ ነው ተወልጄ ያደኩትኝ እና አስልክ ስፖርት እንደጀመርኩኝ ለትምህርት ቤት ለቦሌ ሃይ ስኩል ስወዳደር አጋጣሚ አሰልጣኝ ያዩኛል ዶክተር ኢልማ ይባላሉ። እስቲ መተሽ ፈልግሻለሁ አሉኝና ስቴዲየም ስራውን አሳዩ ስራውን አሳዩኝ። ወዲያው ያው ልጅነትም ስለነበረ ወዲያው ቴክኒኳን ያስኩኝ። ከዛም በኋላ 6 ወር ባልሞላ ውስጥ ኮሪያ ላይ ተወዳደርኩኝ ወጣት ወክዬ ማለት ነው። በእኛ ሀገር እንጂ አብዛኛውን ብዙውን ጊዜ ታዋቂነት የሌለው በዓለም እንደ 10000 እንደ ማራቶን ለብር የሚያስገኝ እንደሌሎቹ ቡድን ብር የሚያስገኝ ዓለምን ወክለው የሚወዳደሩበት ኦሎምፒክ ላይ የሚወዳደሩበት ውድድር ነው። እኛ ሀገር ላይ ብዙም እንደዚህ ታውቆ ባይወጣም እኛም እስከ ኦሎምፒክ ድረስ ደርሰንበታል። ኢትዮጵያም እስከ ኦሎምፒክ ድረስ ተሳትፈንበታል። እንደማረሚያ ለመጀመሪያ ጊዜ ተወዳደርኩትኝ የሴት ርምጃ እኔ ነኝ። ከዛም በአፍሪካ ደረጃ ውጤት አምጥቻለሁ። እንደውም በአፍሪካ ደረጃ ሪከርድ እኔ ነበር። ከዛም በኋላ እኔ ደግሞ እንትን ስል አይና ለማሰፋ ቀጥላ ደግሞ የኋልዬ በለጠው ሁሉም የማረሚያ ሴት ርምጃዎች እና ስናቀች አራርሳ ጌጤ ቆማ ሁሉም ውጤታማ ነው። በወጣት አልጄሪያ ላይ ወርቅ ነው ያመጣሁት። ደቡብ አፍሪካ ብር ነው ያመጣሁት። እንዲሁም ናይጄሪያ ላይ ብር ነው ያመጣሁት። በእውነት አንደኛ ሆነ ያገርህን ባንዲራ ስታውለበልብ የተለየ ነገር ነው የሚሰማህ። በእውነቱ ከሆነ በጣም በቃ ለየት ያለ ስሜት ነው የሚሰማ። በጣም ነው ደስታ የሚሰማ። ካሉት ደስታዎች ሁሉ አሸንፈህ ስራህን ተወጥተህ አሸንፈህ የሰራህበትን አላማ ተወጥተህ ባንዲራህን ስታውለበለት በጣም ነው ደስታ የሚሰማ። ከተሰራበት በትንሽ ነገር ውጤታማ አይደለም አገር ውስጥ በአፍሪካ ደረጃ ከተሰራበት እስከ ዓለም ዋንጫ እስከ ኦሎምፒክ ውጤት የሚመጣበት ነው። ዓለም ላይ የታወቀ ነው። እነ ቻይና፣ እነ ሩሲያ፣ እነ ህንድ፣ እነ ስፔን የታወቁበት ነው። ጣሊያኖች የታወቁበት ነው። የሚታወቁ ለገንዘብ እኮ የሚወዳደሩበት ውድድር ነው። ብዙውን ጊዜ እኛ ጋር ከቴክኒክም ጋር የተያያዘ ሄደው ምንም አያመጡም ወይ ዲስኳሊፋይድ ይሆናሉ በሚል ብዙ ጊዜ ቦታ አይሰጠውም እና ያ ነገር ቢቀረፍ በጣም ደስ ይለኛል። ትልቅ ቦታ የሚደርስ ፊልድ ነው ብዬ ነው የምገምተው። ውጤታችን ፌደራል ማረሚያ ነበር የሚበልጥ የነበረው። ካሉት ፊልዶች ሁሉ የፌደራል ማረሚያ የእርምጃ ቡድን ነጥቦች
يبلطو ነበር በጣም ትልቅ አስተዋጽኦ አለው በጣም ትልቅ አስተዋጽኦ ለድገቱም በቃ ሳይሰለች እንደሌላው ክለብ አይ ይሄ አይረባም አብዛኛውን ጊዜ ለርምጃ ትኩረት የለም በእውነት ነው የምለው እኔ በጣም ነው የሚሰማኝ እኔ እዚህ የደረስኩበት የርምጃ ቡድን በአሰልጣኝነትም አሁን 31 አመቴ ነው በተወዳዳሪነትም ቆይቻለሁኝ በርግጥ አሁን ሳስቷል ቡድኑ 10 ነበር 5 ሴት 5 ወንድ ነበር በፊት አሁን ግን የሳሳ ሄዷል ለምን አንደኛ ከሀገራችን ማንጻር ልጆቹ ውድድር በሚፈልጉበት ሰዓት ውድድር አያገኙ አገር ውስጥ እንጂ ኢትዮጵያ ሻምፒዮና ቋም መለኪያ ክለቦች የሚወዳደሩት ለርምጃ ተብሎ የሚዘጋጅ ውድድር ነው ከተቋሙ ጋር በጣም ለየት ያለ ፍቅር ነው ያለኝ ለምን አንደኛ ከትምርት እኔ 83 ነው የጨረስኩት ትምርት 83 ቦሌ ሃይ ስኩል ስጨርስ 84 ላይ ዝም ብዬ እርምጃውን አሁን ጠሩኝ አልኩኝ አሰልጣኝ እሳቸው ጋር 85 እዚህ ገባሁ ሌላ ማቀው ነገር የለም ወይም ዩኒቨርሲቲ አይደለም የገባሁት እዚህ ነው የኔ ዩኒቨርሲቲ እዚህ ገብቼ ብዙ ነገር ተምሬበታለሁ ክፉንም ደጉንም እኔ አሰልጣኝ ከሆንኩኝ በኋላ እንደዚሁ ልጆች ይዘን በደንብ አሰርተን እኛ ያሰራናቸው ልጆች ናቸው እኛ የመለመልናቸው ልጆች ናቸው ዓለም ዋንጫም ኦሎምፒክም ሊሳተፉ የደረሱት አሉ ብዙ አሉ እዚህ ሪካርድ ራሱ የኔን የነበረውን ሪካርድ እዚሁ ያሉ ልጆች ናቸው እዚሁ የፌደራል ማረሚያ ቤት አይና ለምሸቱ የምትባል ልጅ አስናቀች አራርሳ ጌጤ ቆማ በቃ እርምጃ ፌደራል ማረሚያ እርምጃን ወለደ ማለት እንችላለን እየተተካካን ስቲል እስካሁን ድረስ በውጤት ላይ እንገኛለን እንደ ዝግጅት ሳር ላይ ተሰራለ ከሁለት ሰዓት በላይ ተሰራለ ሳር ላይ አሸዋ ላይ ተሰራለ ትራክ ላይ ተሰራለ ትራክ ላይ ብዙ ጊዜ ለስፒድ ነው የምንጠቀምበት አሸዋ ላይ ግን ረጅም አሸዋ አሁን ከዚህም ወተን ከአዲስ አበባ ሞተን ወደ ገላን እንሰራለን ሳርም ቢሆን ወደ ሰንዳፋ ረጅም ሳር አለ ወደዛም እንሰራለን እና የዝግጅት ቀኖች ረጅም ሞቱን እንሰራለን ለኢንዱራንስ ለስትሪንግዝ በጣም ይጠቅማሉ ምን ጊዜም ስንዘጋጅ አብዛኛውን ረዘም ያለ ቦታ ላይ ነው ረዘም ያለ ቦታና ረዘም ያለ ሰዓት ነው የምንሰራው እንደ ሀገር በትኩረት እየተሰራበት አይደለም እንደውም አሁን እየተረሳ ነው ያለ እኛ ብሔራዊ በነበረ ሰዓት እንደውም ጥሩ ስብስብ ነበረ ከየክለቡ አንድ ላይ ሆኖ የሚሰራበት ሰዓት ነበረ ብዙ ቆንጆ ስራ ነበረ አሁን ብሔራዊ ከፈረሰ በኋላ ጭራሽ ትኩረት የለው ሁሉም በክለቡ ይሰራል ይወዳደራል እሱንም ያሸነፉትንም በልመና ነው የሚሄዱት አፍሪካ ላይ ውጤት አናጣም እንኳን ወጣት ቀርቶ አይደለም አዋቂም ላይ ራሱ ኦል አፍሪካን ጌምስም አፍሪካ ሻምፒዮናም ውጤት አተናናል ውጤታማ ስለሆነ ትኩረት ይሰጣው ልጆቹ እንደሌላው ቡድን በየ አፍሪካም ሆነ ዓለም ዋንጫም ሆነ እናበቃለን እኛ እናሰራለን ጊዜያችንን አንሰስተን ለምን ስራችን ነው ሱሳችን በድጋሚ ተመልሰን ተገናኝተናል በመቀጠል የምናልፈው እንግዲህ ታራሚዎችን እያዝናና በማረም በማነጽ ለረጅም ጊዜያት የቆየው የፌደራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን ለዛሬም አንድ ሙዚቃ ወደ እናንተ ያቀርባሉ በድጋሚ እየተዝናናችሁ ቆይታችሁ ከኛ ጋር ይሁን ሶሶይ Welcome
ተከበራችሁ ተመልካቾቻችን ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ አድርጋችሁ ስትከታተሉ ስለነበር እጅግ አመሰግናለን። በየሳምንቱ ለእናንተ ትምህርት ሰጣሉ ያዝናናሉ ያላችሁ ፕሮግራሞች ይዘን እንገኛለን። ለዛሬ ግን አበቃን። ፕሮግራሙን እየመራሁ አብራችሁ ቆይታ አደረኩት ኮንስታብል ቅድስ ጸጋዬ ነበርኩ። የሳምንት ሰው ይበለን።